بسم الله وولد ومنفس قدوس أهدو أملاك آمين كجزيابير كاباتاتشن كمدهانيتاتشن كيسوس كريستوس سأقاننا سلام لهولاتشوهن يجزيابير انقال من الكافر بتساعتنا وزي ساعت عبراتشوهن يهنن يجزيابير انقال لتكافر وبجزيابير فكر كابزاتشوه اللو يماتيو سونجين مراف سابات كتر سابات جمروس كاسراو لتيالون يجزيابير انقال عنا بنا بزاوست ويالوتن وانا سابوش لزارين كافر لالن የማቴዎስ ወንጌል ምዕራፍ 7 ቁጥር 12 ለምኑ ይሰጣችሁማል ፈልጉ ታገኙማላችሁ መዝጊያን አንኳኩ ይከፈትላችሁማል የሚለምነው ሁሉ ይቀበላልና የሚፈልገውም ያገኛል መዝጊያንም ለሚያንኳኳ ይከፈትለታል ወይስ ከናንተ ልጁ እንጀራ ቢለምነው ድንጋይ የሚሰጠው ከናንተ ማን ነው አሳስ ቢለምነው እባብን ይሰጣዋልን እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን ይሰጣቸው እንግዲህ ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተ ደግሞ እንዲሁ አድርጉላቸው ህግም ነቢያትም ይህ ነውና ይሄ እግዚአብሔር ቃል ነው ስለ ቃሉ አምላካችን እግዚአብሔር የተባረከ ይሁን እንግዲህ በዚህ በዛሬው መልእክት ውስጥ ከእግዚአብሔር ስለመቀበል አንዳንድ ሐሳቦችን ነው የምንካፈለው እንግዲህ ለምኑ ፈልጉ አንኳኩ የሚል ርዕስ ለዚህ ክፍል እንሰጣው እንችላለን ለምኑ ፈልጉ አንኳኩ ይሄንን ጌታችን ኢየሱስ ክርስቶስ በተራራው ስብከት ወይንም የተራራው ስብከት ተብሎ ወይንም አንቀጸ ብፁዓን ተብሎ በሚጠራው ክፍል ላይ ያስተማረው ትምህርት ነው እንግዲህ በመንፈሳዊው ዓለም ወይንም በክርስትና ህይወት አንድ ቋሚ መርህ አለ ማለት ነው ብዙ ጊዜ ብዙ መልካም ሰዎች ወይንም እግዚአብሔርን የሚፈሩ ሰዎች በመንፈሳዊ ህይወት ውስጥ በጣም ጠንካራ ናቸው የእግዚአብሔር ነገር በስቶላቸዋል ብለን ምንላቸው ሰዎች በዙሪያችን ይኖራሉ ዛሬ ብቻ ሳይሆን በዘመናት ሁሉ መንፈሳዊ ሰዎች የእግዚአብሔር ሐሳብ የእግዚአብሔር ክብር የተገለጠላቸው ወይንም እግዚአብሔር የሚጠቀምባቸው ሰዎች የመንፈስ ቅዱስ ነገር በስቶላቸዋል ብለን ምንላቸው ሰዎች በተለያየ መንገድ በዘመናት ሁሉ አሉ ስለነዚህ ሰዎች እግዚአብሔር ይመስገን እናወራለን እንነጋገራለን በሷ ውስጥ እኮ በጣም እግዚአብሔር ሐሳብ አለ የእግዚአብሔርን ነገር ተረድታለች እግዚአብሔር የእግዚአብሔር ፈቃድ በጣም ገብቷታል ብለን እናወራላት ሴት እናውቃለን ደግሞ እግዚአብሔር ረድቶታል እግዚአብሔር ጸጋ በስቶለታል ብለን ምንለውንም ሰው እናውቃለን እንነጋገራለን እንደዚህ ይያል በመጽሐፍ ቅዱስ ውስጥም ከዘፍጥረት ጀምሮ እስከ ራእየ ዮሐንስ ድረስ ባሉት የእግዚአብሔር ቃል ክፍሎች ሁሉ በጣም በርካታ እግዚአብሔር የመሰከረላቸው በእምነት የበረቱ የእግዚአብሔርን ክብር ያንጸባረቁ ሰዎች እንዳሉ መጽሐፍ ቅዱስ ውስጥ እናነባለን እናያለን እንደነቃለን በህይወታቸው ታዲያ ምንድነው ግን እነዚህ ሰዎች በተለየ መንገድ እንዲየመሆናቸው ሚስጥር ካልን መንፈሳዊ የተባሉበት ሚስጥር በጣም ብዙ ከእግዚአብሔር ስለተቀበሉ ነው ማለት ልዩነቱ ይሄ ነው በመንፈሳዊ በመንላቸው በእግዚአብሔር ነገር በስቶላቸዋል ብለን በመንደነቅባቸው ሰዎችና በሌሎቹ መካከለ ያለው ልዩነት በጣም ብዙ የተቀበሉ ስለሆኑ ነው በእግዚአብሔር ቃል ውስጥም በእምነታቸው ምክንያት የተመሰከረላቸው ቅዱሳን ሰዎች የእግዚአብሔር ሰዎች የእግዚአብሔር የሆኑበት ነገር መገለጫው በሙሉ ከእግዚአብሔር የተቀበሉት ነው በጣም ብዙ ከእግዚአብሔር የተቀበሉ ብዙ መንፈሳዊ ሰዎች እንላቸዋለን ስለዚህ ሚስጥሩ ብዙ መቀበላቸው ነው ማለት ነውና ብዙ ታዲያ የመቀበላቸውስ ሚስጥር ምንድነው የእግዚአብሔር ቃል አይደብቀንም አልሸሸገንም የሄዱበትን መንገድ ያሳየናል ፍለጋቸውን እንድንከተል ያሳየናል የዛ ሚስጥሩ ብዙ መለመናቸው ነው ብዙ መጠየቃቸው ነውና ብዙ ስለፈለጉ አግኝተዋል ብዙ ስላንኳኩ ወደ እግዚአብሔር ነገር ገብተዋል ብዙ ስለፈለጉ አግኝቷል ብዙ ስለለመኑ ተቀብለዋልና ይሄ ብዙ የመለመን ብዙ የመፈለግ ብዙ የመጠየቅ ብዙ የማንኳኳት ብዙ የመራ ብዙ የመጠማት ነገር በህይወታቸው ውስጥ ስላለ ብዙ ተቀብለዋልና መንፈሳዊ ሰዎች ናቸው የእምነት ሰዎች ናቸው የእምነት ጀግኖች ናቸው ብለን እንናገርላቸዋለን እግዚአብሔር ቃል ጌታችን ኢየሱስ ክርስቶስ ይሄ ህይወት በጣም ጥቂት ለሆኑ ለተወሰኑ ሰዎች ብቻ የተተወ እንዳልሆነ ይልቁንም ለሁላችንም የተገባ ህይወት እንደሆነ በአንቀጸ ብፁዓን ወይንም በተራራው ስብከት ላይ አስተምሮናል እግዚአብሔር ለዘላለም የተባረከ ይሁን በዚህ ሰዓት ይሄንን መልእክት የምትሰሙ
ህይወታችሁ ለክርስቶስ ኢየሱስ ያልሰጣችሁ በተለያየ ስፍራ ያላችሁ ይሄንን መልእክት የመስማት እድል ያላችሁ አሁን ከዚህ ቀጥሎ የዘረዘርኳቸው ወይንም ከዚህ በፊት የዘረዘርኳቸው መንፈሳዊ ወይንም የክርስትና ማዕከላዊ ወይንም የክርስትና መገለጫ የሆኑ የእግዚአብሔር መንግስት ባህሪያት በእናንተ ህይወት እንዲኖሩ የምትፈቅዱ ከሆነ በህይወታችሁ መገለጥ እንዲችሉ የምትናፍቁ ከሆነ ስለ ፍቅር ህይወት በጣም በደስታ ስለመኖር በማይረበሽ ሰላም ውስጥ ስለመመላለስ በዚህ በማይታወቅ ዓለም ውስጥ ተረጋግቶ ስለመኖር በማያልቅ ፍቅር ውስጥ ለመኖር የምትፈልጉ ከሆነ ወደዚህ ፍቅር የመግቢያው በሩ አንድ ነው። እርሱም በጌታችን በኢየሱስ ክርስቶስ በእውነት ማመን። በእርሱ የሚያምኑ የዘላለም ህይወት ይኖራቸዋል። ክርስቶስ ኢየሱስን የሚቀበሉ የእግዚአብሔር ህይወት ተካፋዮች ይሆናሉ። ዳግም ልደት ያገኛሉ። ይህ ህይወት ወደ እናንተ ይመጣል። እግዚአብሔር እንዲሁ እናንተን ወዷቸዋል። ስለዚህ በዚህ ህይወት ውስጥ ለመኖር በዚህ ህይወት ውስጥ ለመመላለስ በእግዚአብሔር መንግስት ውስጥ ለመኖር መግቢያ በሩ በክርስቶስ ኢየሱስ ፍጹም ጌትነት አዳኝነት ማመን ነው። ህይወት ለርሱ መስጠት ነው። ያን ጊዜ እርሱ በህይወታችሁ ውስጥ ስፍራ ሲያገኝ አሁን እምንላቸውን ህይወቶች ሁሉ መኖር የምትችሉበትን አቅም ታገኛላችሁ። እናልባትም ደግሞ በዚህ ሰዓት በእውነት በክርስቶስ ኢየሱስ የሆናችሁ ዛሬ በጣም ይሄንን አንድ አስደናቂ መልእክት እንድትሰሙ የእግዚአብሔር መንፈስ ወደ እናንተ መጥቷል። ይሄው ምንድነው? የክርስቶስ ኢየሱስ የሆነውን ህይወት ለመኖር ተፈቅዶልናል። ያንንም ህይወት በእኛ እንዲገለጥ ቁልፍ ምስጢር እዚህ እግዚአብሔር ቃል ውስጥ አለ። ምንድነው ይሄ ምስጢር? መለመን፣ መፈለግ፣ ማንኳኳት የሚባል ማለት ነው። ለዚህ መጽሐፍ ቅዱስ እንዴት አይነት አስደናቂ ዋስትና ወይንም መተማመኛ እንደሰጠን ተመልከቱ። ጌታችን ጠንካራ የሚባሉትን ትምህርቶች ካስተማረ በኋላ አሁን በማቴዎስ ወንጌል ምዕራፍ 7 ቅድም ባነበብኩላችሁ ክፍል ውስጥ እንደዚህ ይላል፣ ለምኑ፣ ይሄንን ለምኑ፣ ከለመናችሁ ታገኛላችሁ፣ ይሰጣችኋል። ፈልጉ፣ ከፈለጋችሁ ታገኛላችሁ። አንኳኩ፣ ካንኳኳችሁ ይከፈትላችኋል። እንግዲህ ቃሉን እንደዚህ ማየት እንችላለን። ለምኑ፣ ፈልጉ፣ አንኳኩ ብቻ ብሎ ሳይሆን ቀጥሎ ያለው ደግሞ ስለ ቃሉ የተሰጠ ማረጋገጫ አለ ማለት ነው። የሚለምን ሁሉ ይቀበላል፣ የሚፈልግ ሁሉ ያገኛል፣ መዝጊያንም ለሚያንኳኳ ሁሉ ደግሞ ይከፈትለታል ይላል። በጣም የምስራች። እግዚአብሔር በክርስቶስ ያልሰጠን ምንም ነገር የለም። በክርስቶስ እግዚአብሔር ሁሉን ለኛ ሰጥቶናል። በማመን ይሄን ተቀብለናል። ለመኖር የሚያስፈልገን ነገር፣ ለመንፈሳዊ ህይወታችን የሚያስፈልገው ሁሉ በክርስቶስ ውስጥ አለ፣ ተጠብቆልናል። ክርስቶስ ያንን ለኛ ይዞልናል። ክርስቶስ ያንን ይዞ እየጠበቀን ነው። ታዲያ በየቀኑ ወደዚህ የጸጋ ዙፋን በመምጣት በየቀኑ ወደዚህ እውነት በመቅረብ በየቀኑ ወደ ጌታ በመጠጋት ለኛ እግዚአብሔር ያዘጋጀው በክርስቶስ ውስጥ የተቀመጠልንን ሁሉ መውሰድ አለብን። ምን በማድረግ? በመለመን፣ በመፈለግ፣ በማንኳኳት። ለምን? እግዚአብሔር ቃል ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ አንኳኩ ይከፈትላችኋል ብሎናል። በዚህ ብቻ አይደለም ያበቃው፣ ቃሉ ተጨማሪ ማረጋገጫ ይሰጠናል። የሚለምን ሁሉ ይቀበላል፣ የሚፈልግ ሁሉ ያገኛል፣ የሚያንኳኳም ሁሉ ይከፈትለታል ይላል። ይሄ የምስራች ነው። ብዙ ነገሮች የኛ ያልሆኑት በህይወታችን ያልተለማመድናቸው ያልተቀበልናቸው ክርስቲያኖንን በክርስቶስ ኢየሱስ ስም ተጠርተን ዛሬም ድረስ በፍርሃት ዛሬም ድረስ ከኃይል ውጪ ዛሬም ድረስ በመሸነፍ ዛሬም ድረስ በጭንቀት በግራ መጋባት በሁከት የምንመላለሰው ስላልተቀበልን እንጂ ስላልተሰጠን አይደለም። የተሰጠንን የመቀበያው መንገድ ግን መለመን ነው፣ ማንኳኳት ነው፣ መፈለግ ነው። እንደ ልጆች በእግዚአብሔር ፊት እንድንሆን እግዚአብሔር ይርዳል። ፈልጉ፣ ለምኑ፣ አንኳኩ የሚል የእግዚአብሔር ቃል መልእክት ሁልጊዜ አለ። ይህን ልንበረታታበት ይገባል። በየቀኑ ልንነሳሳበት ይገባል። ዛሬ የምንኖረውን ይሆን ይሄ ማለዳ ሲነጋ ወይም ይህንን መልእክት ስንሰማ በእያንዳንዱ ቀን ውስጥ በተቀበልነው መኖር እንድንችል መለመን አለብን፣ መጠየቅ አለብን፣ መፈለግ አለብን። ትናንት የተቀበልነው ለትናንትና ነው። ትናንት የኖርንበት ለትናንትና አልፏል። ግን የእግዚአብሔር ቃል የሚለን ዙፋን አለ፣ የተዘጋጀ አለ፣ የተሰጠን አለ። በክርስቶስ እግዚአብሔር በሰማያዊ ስፍራ በመንፈሳዊ በረከቶች ሁሉ ባርኮናል፣ ተዘጋጅቶልናል፣ ተሰጥቶናል። እግዚአብሔር ሰጥቶናል፣ አልተከለከልንም። ለሁላችንም የተገባ ነው። በእሱ ዘንድ ሙሉ ነው፣ ሙሉ ነው። ይህንን ግን መጠየቅ አለብን፣ መፈለግ አለብን፣ ማንኳኳት አለብን። ከፈለግን፣ ከጠየቅን፣ ካንኳኳን
ይሄ ነገር ለኛ አለመሆን አይችልም ማለት ነው። ይሰጠናል፣ እንቀበላለን፣ ይከፈትልናል። ይሄ እግዚአብሔር ቃል የሚነግረን እውነት ነው። ታዲያ ለዚህ ጌታ አንድ በጣም ሁላችንም ልንረዳው የምንችል ምሳሌ ደግሞ ጌታ ይሰጠናል። እንደዚህ የሚል ወላጆች ከሆናችሁ ከእናንተ መካከል ልጁ ዳቦ ቢለምነው ድንጋይ የሚሰጥ አባት ወይ ወላጅ ወይንም ሰው አለ ወይ ብሎ ይጠይቃል። ልጁ አሳ ቢለምነው እባብ የሚሰጥ ወላጅ ወይንም ሰው አለ ወይ እስቲ ንገሩኝ ይላል። አይ የለም፣ ሊሰጥ አይችልም። አሳ ቢለምኑ እባብ አይሰጡም። ተመልከቱ እንግዲህ ሰው በባህሪው ክፉ ነው፣ ግን ደግሞ ለልጆቹ መልካምን መስጠት እንዲችል እግዚአብሔር አባት መልካምነትን በአባቶች ሕይወት ውስጥ፣ በእናቶች ሕይወት ውስጥ፣ በወላጆች ሕይወት ውስጥ አስቀምጧል። ማለት እንዳይችሉ ድንጋይ መስጠት እንዳይችሉ እባብ መስጠት እንዳይችሉ አድርጎ እግዚአብሔር ወይም በፍጥረት ውስጥ ለፍጥረታት ሁሉ እግዚአብሔር ይህን ርኅራኄ በሰው ውስጥ አስቀምጧል። ታዲያ የዚህ የርኅራኄዎች ሁሉ ምንጭ የሆነው እግዚአብሔር፣ የመልካምነት ሁሉ ምንጭ የሆነው እግዚአብሔር ይልቁኑ ለሚለምኑ፣ ለሚጠይቁ፣ ለሚያንቋቁ፣ ለሚፈልጉ እንዴት አብዝቶ መንፈስ ቅዱስን ወይም መልካምን ነገር አይሰጣቸው በሚል ነው ምሳሌው የሚደመድመው። ክብር ለእግዚአብሔር ይሁን። አሁን ለምኑ ይላል እግዚአብሔር፣ ፈልጉ ይላል ጌታ፣ አንኳኩ ይለናል እርሱ። ብዙ ነገር የኛ ያልሆነው ስላልለመንን ነው፣ ስላላንኳኳን ነው፣ ስላልፈለግን ነው። አሁንም ደግሞ የእግዚአብሔር መንፈስ ብዙ እንድትቀበሉ ብዙ ለምኑ፣ ብዙ እንድትቀበሉ ብዙ ፈልጉ፣ ብዙ እንድታገኙ ብዙ አንኳኩ የሚል ነው የሚነግረን ማበረታቻ ማለት ነው። ዛሬ ይህን መልእክት የምትሰሙ እግዚአብሔር ከእርሱ ዘንድ ሊሰጣችሁ ያለውን ነገር በሙሉ በክርስቶስ አለ። ከክርስቶስ የተነሳ ሊሰጣችሁ ተዘጋጅቷል እና ለመለመን፣ ለማንኳኳት፣ ለመፈለግ እጆቻችሁን ማንሳት እንዲሆንላችሁ፣ አንደበቶቻችሁ እንዲከፈቱ፣ ልባችሁ እንዲናፍቅ የእግዚአብሔር ቃል ወደ እናንተ መጥቷል። የእግዚአብሔር መንፈስ ሁላችሁንም ይርዳችሁ። በዚህ ሰዓት በተለያየ ጭንቀት ውስጥ በተለያየ ግራ መጋባት ውስጥ የምትኖሩ በእውነት በክርስቶስ ኢየሱስ የምታምኑ የእግዚአብሔር ልጆች ያ እዛ አይነት ጭንቀት፣ እዛ አይነት ሁከት፣ እዛ አይነት ግራ መጋባት፣ እዛ አይነት ሰላም ማጣት ውስጥ እንድትኖሩ ይህ የእግዚአብሔር ፈቃድ አይደለም። የእግዚአብሔር ፈቃድ አይደለም። የእግዚአብሔር ፈቃድማ ልጆቹ ጠይቀውት እንዲቀበሉት፣ ለምነው እንዲሰጣቸው፣ ፈልገው እንዲያገኙ ፈቃዱ ነው። ይሄው ደግሞ በቃሉ ተናግሮናል። ስለዚህ ጌታ በቃሉ የሚያዝ አምላክ ነው። እግዚአብሔር በቃሉ የሚያዝ አምላክ ነው። ቃሎቹን ለመፈጸም የሚተጋ አምላክ ነው። ሄዳችሁ እንድትቀበሉ፣ ጠይቃችሁ እንድታገኙ፣ ፈልጋችሁ እንድትቀበሉ፣ አንኳኩታችሁ ወደ ሙላቱ ሁሉ እንድትገቡ፣ ኃይሉን ሁሉ እንድትለማመዱ፣ ሰላሙን ሁሉ እንድትለማመዱ፣ በእሱ ዘንድ ያለውን እረፍት ሁሉ እንድትለማመዱ፣ ይሄ የእግዚአብሔር ፈቃድ ነው። ክብር ለእግዚአብሔር ይሁን። ያስተማረን አምላክ የተባረከ ይሁን። ፈልጉ፣ ለምኑ፣ አንኳኩ፣ ይሰጣችኋል፣ ይከፈትላችኋል፣ ታገኙም አላችሁ። የእግዚአብሔር ስም ለዘላለም የተባረከ ይሁን።